የአሻራ አቴንዳንስ እንዴት እንደምናስጀምር አሳያችኋለሁ ማለት ነው። ያው ጊዜው የቴክኖሎጂ ነው። ስለዚህ ቴክኖሎጂያው መጠቀም ስላለብን እዚህ ወረቀት ላይ መፈረም ምናምን ነገሮች ይቀሩና በአሻራ እንፈርማለን። ወይም ደግሞ እንደምታዩት ይሄ ዲቫይስ በአሻራ በመሀል እጅና እንዲሁም ደግሞ በፊት የሚሰራ ዲቫይስ ነው ማለት ነው። ስለዚህ እሱን እንስቶል እናደርጋለን ማለት ነው። በሌላ ቪዲዮ ደግሞ ዲፓርትመንት እንዴት ክሬት እንደምናደርግ፣ ዩዘር እንዴት ክሬት እንደምናደርግ ያሉትን ሲስተሞች እናያለን ማለት ነው። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ማለት ነው። ተከተሉ። ይህ እንደዚህ አይነት ነገር ታገኛላችሁ ማለት ነው። ማኑዋል አለ። ከዛ አምፓክ እናደርገው እንደዚህ። ስለዚህ ይህኛው ደግሞ ግድግዳ ላይ የምንሰቅልበት ግድግዳ ላይ ፓንች የሚደረገው ነው ማለት ነው። እንደዚህ እናወጣው። እዚህ ጋ ያው እንደምታዩት እዚህ ባትሪ አለ፣ ቻርጀር ማለት ነው። ከዛ ይህ ቻርጀራችን ነው። ሌላ እቃዋ እንደምታዩት ይህን ትመስላለች ማለት ነው። ይህን ይመስላል ማለት ነው። እዚጋ አይፌስ እና 950 ፕላስ። እዚህ እንደምታዩት ከጀርባ ይሄን ይመስላል ማለት ነው። ያው በቻርጅ ነው የሚሰራ። እዚጋ ባትሪ አለን። እች እንደዚች ኪዩክ ኢንስታሌሽን ጋይድ ላይን አለን ማለት ነው። እዚጋ እዚጋ እንደምታዩት እዚህ ሲዲ አለ ማለት ነው። በኢንተርኔት ሲዲ እንዲሁም ደግሞ እዚጋ ያው የራሱ የሆነ ካርድ አለው አብሮት የመጣ ነው። ለስታርታፕ የሚያገለግል ካርድ ማለት ነው። እዚህ ጋር እንደምታዩት ደግሞ እነዚህ ኢንተርፌሶች አሉ። ለግድግዳ ኢንተርፌሶች የሚገጣጠሙ አሉ። እንዲሁም ደግሞ ይህኛው ግድግዳ ላይ የምናስርበት ቡለኖች አሉ ማለት ነው። በአጠቃላይ ይህን ይመስላል ማለት ነው። ከዛ እንደምታዩት አሁን ዲቫይሷን ሴታፕ እናደርጋለን ማለት ነው። እዚህ ጋር እንደምታዩት እዚህ ላይ ባትሪ አለ ማለት ነው። ባትሪያችንን ስ ሚስተካከል እናደርጋለን። ባትሪ ይመስላል። እዚህ ጋር እንደምታዩት እነዚህ ኢንተርፌሶች አሉ ማለት ነው። ስለዚህ ያው የምንጠቀመው እዚህ ጋር አንድ የፓወር አለ፣ አንድ ደግሞ ኔትወርክ የምንሰካበት ፖርት አለ ማለት ነው። ኔትወርክ አርጅ የምንሰካበት እንደምታዩት እቃው ይህን ይመስላል ማለት ነው። እንደምታዩት ይሄ ገመድ አለ ማለት ነው። ስለዚህ በዚህ ገመድ አለ ማለት ነው። ዲቫይሳችንን ሴታፕ አድርገን ጨርሰናል ማለት ነው። ከዛ ቀጣይ ምንድን ነው የምናደርገው? እዚህ ጋር መጣ ፓወር በተናን ፕረስ እናደርግና እዚህ ላይ እናስነሳታለን ማለት ነው። ያው እንደምታዩት በዚህ መልኩ ዲቫይሷ ከፈተችልኝ ማለት ነው። እዚህ ጋር እንደምታዩት እዚህ አንድ ሜትር ገመድ ተጠቅሜያለሁ ማለት ነው፣ ሁለቱን ኮኔክት ለማድረግ። ከዛ በኋላ ምንድን ነው የማደርገው ማለት ነው፣ የት እገባለሁ ማለት ነው። እዚህ ጋር እገባለሁ ማለት ነው። እዚህ ጋር እንደምታዩት በዚች በተን እዚህ እንገባለን ማለት ነው። አሁን እዚህ ጋር እንደምታዩት ብዙ አይነት ሴቲንጎች አሉት። እዚህ ጋር ዩዘር ማኔጅመንት ነው። ያ ማለት ዩዘር አድ የምናደርግበት ቦታ ማለት ነው። እዚህ ላይ ኒው ዩዘር እላለሁ። ከዛ እዚህ ጋር አይዲውን አስገባለሁ ማለት ነው። ስለዚህ እሱን በሌላ ቪዲዮ እሰራላችኋለሁ። አሁን የማሳያችሁ እንግዲህ ኮሚኒኬሽን እንዴት እናስጀምራለን የሚለውን ነው። ስለዚህ ኮሚኒኬት እንዲያደርጉ ሁለቱ ያው የተጠቀምኩት ላን ገመድ አለ እዚህ ጋር እንደምታዩት ማለት ነው። ላን ገመድ አለ። ከዛ እዚህ ጋር ኮምን የሚለው ላይ ይመጣል ማለት ነው። ከዛ እዚህ ከመጣን በኋላ ኢንተርኔት የሚለው ላይ እንገባለን። እንደምታዩት አሁን የያዘልኝ አይፒ አድረስ 201 ነው። ስለዚህ እኛውን ከፈለግን እዚህ መጥተን መቀየር እንችላለን ማለት ነው። ለምሳሌ 21 ላድርገው እኔ 21 አደረግኩ። ከዛ እንደምታዩት አይፒ አድረስ 192.168.1.21 ማለት ነው። ከዛ መጥቼ እዚች ጋር ኦኬ ለዋለሁ ማለት ነው። ኦኬ ያዘልን ማለት ነው። ከዛ እዚህ ጋር ዲኤንኤስ ሰርቨር አያስፈልግም። እዚህ ጋር ፖርት የሚጠቀመው አለ ማለት ነው። ባይ ዲፎልት ራሱ የያዘው ፖርት ነንበር አለ ማለት ነው 437። ያ ማለት ቲሲፒ አይፒ የሚባል ፖርት ይዟል ማለት ነው። ስለዚህ ለዚህ ስንት ሰጠሁት ማለት ነው? 21 ሰጠሁት ማለት ነው። ከዛ እዚህ እንመጣና ደግሞ ፒሲ ኮኔክሽን የሚለው ላይ መተን እዚህ ጋር ኮመን ኪ የሚለው ጋር እንገባለን ማለት ነው። ኮመን ኪ ላይ ከገባን በኋላ እዚህ ጋር ዲጂት እንሰጣለን ማለት ነው። ከዜሮ እስከ 7 እንደፈለጋችሁት ማለት ነው። ስለዚህ አሁን እኔ ምን እሰጠዋለሁ ማለት ነው? 1 2 3 4 5 6 ሰጠሁት ማለት ነው።
ስለዚህ ይሄ ኮሙኒኬት ለማድረግ የሚጠቀመው ኮሙኒኬሽን ኪ ይባላል ማለት ነው። ሊንክ ከሰጠሁት በኋላ ኦኬ ለዋለው ማለት ነው። ኦኬ ከዛ በኋላ እዚ ላይ ያለው ነገር ጨረስም ማለት ነው። ለምሳሌ አሁን ኢንተርኔት የሚለው ላይ እንመጣና እንደምታዩት እዚህ ጋር ዲፎልት ጌትዌይ ሰጥቻለሁ ማለት ነው። ይሄኛው እቺን አንድ አንድ አርጋታለሁ ማለት ነው። ዲፎልቱን ማኑዋሊ እንሰጣለን እኛ ራሳችን ማለት ነው። ዲፎልታችን አንድ አንድ ነው። ስለዚህ አሁን ምንድነው ማደርገው ማለት ነው? ቀጥታ ወደ ኮምፒውተራችን ላይ መጣለሁ ማለት ነው። ኮምፒውተራችን ላይ ከመጣን በኋላ የትንገባለን ማለት ነው። ኔትወርክ ሴቲንግ ላይ ሼሪንግ ላይ እንገባለን ማለት ነው። እዚህ ጋር እንገባና ኦፕን ኔትወርክ ኤንድ ኢንተርኔት ሴቲንግ የሚለው ላይ እንገባለን ማለት ነው። እንጠብቀዋለን። ከዛ ኢንተርኔት የሚለው ላይ እንገባለን። ቼንጅ አዳፕተር ኦፕሽን የሚለው ላይ እንገባለን። እዚህ ጋር ከገባን በኋላ ኢንተርኔት የሚለው ላይ ደብል ክሊክ አድርጌ እከፍተዋለሁ። ዘን የት ሄዳለሁ ማለት ነው። ፕሮፐርቲ የሚለው ላይ እንገባለን። ከዛ ፕሮፐርቲ ከገባን በኋላ ቲሲፒ አይፒ ቨርዥን 4 የሚለውን እንመርጥና ፕሮፐርቲ እንገባለን ማለት ነው። ስለዚህ እዚህ ጋር እንመጣና ምን እንሰጣለን ማለት ነው። አይፒ አድረስ የሚለውን ዩዝ ዘ ፎሎዊንግ አይፒ አድረስ ቱ ኮሙኒኬት የሚለውን እንመርጣለን ማለት ነው። ከዛ ይህን ከመረጥን በኋላ እዚህ ጋር የምናስገባው ስንት ነው? 192.168.1 ከዛ ይሄ አንድ አይነት ክላስ ውስጥ መሆን አለበት አይፒ አድረሱ። ስለዚህ ስንት እናደርገዋለን ማለት ነው። ይህንን ለምሳሌ ለዛኛው 21 ነው የሰጠሁት፣ ለዚህ 12 ውስጥ ችግር የለውም። ከዛ ሰብኔት ማስኩ ባይ ዲፎልት ይመጣልን እናልፈዋለን ማለት ነው። ከዛ መረዳት ያለብን አንድ ነገር እዚህ ጋ ዲፎልት ጌቴው መስትቢ ሲሚላር መሆን አለበት ማለት ነው። 168.1.1 ማለት ነው። ስለዚህ ይህን ካደረግን በኋላ ምን እናደርጋለን ማለት ነው። ኦኬ እንለዋለን ማለት ነው። ኦኬ እንላለን ማለት ነው። አሁንም ክሎዝ እንለውና እንወጣለን ማለት ነው። እዚህ ጋ አይዴንቲፋይንግ እያለ ነው። አይዴንቲፋይንግ ኦኬ። አሁን እንደዚህ ያደረገልን ማለት ነው። ሎካል አይፒን ከሞላን በኋላ ሲኤምዲ እንገባለን ማለት ነው። ኮማንድ ፕሮምፕታችን ከዛ ኮሚኒኬት ማድረጉን ቼክ ለማድረግ ፒን 192.168.1.21 ያ ማለት ለዲቫይሱ የሰጠ ነው አይፒ አድረስ። እዚህ ጋ ያለው አይፒ አድረስ እናያለን ማለት ነው። እዚህ ጋ ማለት ነው ለዲቫይሱ የሰጠ ነው 21 ነው። 21 ማለት ነው። ፒንግ ብለን ስፔስ ማይነስ ቲያ ማለት ሎንግ ፒንግ እንዲያደርግልን ማለት ነው። ኦኬ ስለዚህ ኮሙኒኬሽናችን ሰክሰስፉሊ ኮኔክትድ ሆኗል ማለት ነው። ከዛ በኋላ ምንድን ነው የምናደርገው? አሁን ዲቫይሳችን ኮሙኒኬት አድርጎልናል። ስለዚህ እዚህ ጋር የራሱ ሶፍትዌር አብሮት የሚመጣለን፣ እሱ ካልሰራላችሁ የኛውን መጠቀም ትችላላችሁ። ሊንኩን ዲስክሪፕሽን ቦክስ ላይ ወይም ቴሌግራሚ ላይ አስቀምጥላችኋለሁ። ከቴሌግራሚ ላይ ወይም ከጉግል ድራይቭ ላይም ስለማስቀምጠው ከዛ ማውረድ ትችላላችሁ። ኤክስትራክት ላድርገው አብሮት የመጣው ሲቪ ላይ ሰራላችሁ ይችላል። ስለዚህ ይህ አማራጭ መጣል ማለት ነው። ስለዚህ ይህን ደብል ክሊክ አድርጌ ከፍተዋለሁ። ከዛ እንደምታዩት ኤፍቲቲ ኤምጂቲ ሶፍትዌር ያ ማለት ታይም አቴንዳንስ ሶፍትዌር ማለት ነው። ደብል ክሊክ አድርጌ ከፍታለሁ። ከዛ እንደምታዩት ብዙ ሶፍት እንትን የለውም። ከዛ ይችን መጥቼ ረናስ አድሚኒስትሬተር ወይም ደግሞ ደብል ክሊክ አድርጌ ማስጀመር ይቻላል ማለት ነው። ስለዚህ ለአሁን ረናስ አድሚኒስትሬተር ልበለው እና ላስጀምረው ማለት ነው። እንደምታዩት ይህ አማራጭ መጣ ማለት ነው። ስለዚህ ምን እንለዋለን ማለት ነው? የስ እንለዋለን ማለት ነው። ኦኬ ከዛ እንደምታዩት ባይ ዲፎልት ቋንቋ ምረጥ ይለኛል። የመጣልኝን ቋንቋ አሳልፈዋለሁ ማለት ነው በራሱ። ኦኬ ኔክስት እለዋለሁ ማለት ነው። ዚጋ ላይሰንስ ተርሚኒ ላይ እንደምታዩት አክሴፕት አደርጋለሁ። ከዛ ኔክስት አደርጋለሁ ማለት ነው። አሁንም ይህ ላይ ኢንስታሌሽን ፕሮዝ የሚያሳየ ኔክስት እለዋለሁ። እነዚህ እንዳሉ እንደተደረጉ ባይ ዲፎልት እናልፋቸዋለን። ኔክስት እንለዋለን ማለት ነው። ኦኬ አሁንም ኔክስት እንላለን። አሁን ስንጨርስ ኢንስቶል እንለዋለን ማለት ነው። ስለዚህ እንጠብቀዋለን ትንሽ። ይህንን እናደርጋለን ማለት ነው። ከዛ ኔክስት እንላለን ማለት ነው። አሁንም ኔክስት እንላለን። ዘን ኢንስቶል እንደምታዩት አሁን እዚህ ጋ ኮምፒውተራችሁን ሪስታርት አድርጉ ይላል ማለት ነው። ሪስታርት ማድረግ ይቻላል፣ ግን በኋላ አደርገዋለሁ። ላጥር ልበልና ፊኒሽ ልበለው ማለት ነው። አሁንም ደግሞ ፊኒሽ ልበለ ማለት ነው። ስለዚህ ሶፍትዌራችንን በተሳካ ሁኔታ ጫንም ማለት ነው። ከዛ ያው እንደምታዩት ይህንን ደብል ክሊክ አድርጌ አስጀምረዋለሁ ማለት ነው። ኦኬ የሚለው ላይ ክሊክ አደርጋለሁ ማለት ነው። ከዛ ልክ ባይ ዲፎልት እንደገባን እነዚህ ናቸው የሚወጡት ማለት ነው። እንደምታዩት እዚህ ጋ ዲፎልት አይፒ አድረሱ 201 ይዟል ማለት ነው። ስለዚህ አሁን እዚህ ጋር እነዚህ ያሉትን አንፈልጋቸውም፣ ድሌት እንበላቸው እንደዚህ ማለት ነው። ድሌት ማድረግ ይቻላል እንደዚህ እየመረጥን
እንዴት ማድረግ እንችላለን እዚህ ያለው ማለት ነው። እንደው እንዴት እንደበለው ከዛ ምን እናደርጋለን ማለት ነው። ዲቫይስ ጋር የሚለው ጋር እንገባለን ማለት ነው። ዲቫይስ የሚለው ላይ ክሊክ ስናደርግ እነዚህ ሶስት አማራጮች ይመጣሉ ማለት ነው። ስለዚህ ምን አደርጋለሁ ማለት ነው? አድ ኒው ዲቫይስ የሚለውን እመርጣለሁ ማለት ነው። ያ ማለት አዲስ ዲቫይስ አድ ማድረግ ስለምፈልግ የነበረውን እንትን ለማለት ኤዲት ካረንት እና ኤዲት ኦል ዲቫይስ የሚለውን እመርጣለሁ። ስለዚህ አዲስ ስለሆነ የምፈልገው አድ ኒው ዲቫይስ የሚለውን እመርጣለሁ ማለት ነው። ከዛ ይህን ከመረጥን በኋላ ይህ አማራጭ ይመጣል ማለት ነው። ስለዚህ እዚህ ጋ ኔማችሁን ትሰጣላችሁ ማለት እንጽፋለን ማለት ነው። ለምሳሌ ኤችአር ልበል፣ ኤችአር አልኩት ማለት ነው። ከዛ እንደምታዩት እዚህ ጋ ኮሚኒኬሽን ሞዱ ያው ኢንተርኔት ስለምጠቀም ኢንተርኔት ባለው በዩኤስቢ ከሆነ ዩኤስቢ፣ ሴሪያል ፖርት ከሆነ ሴሪያል ፖርት ትመርጣለሁ ማለት ነው። ከዛ እዚህ ጋ መያዝ ያለብን ነገር አይፒ አድረስ እንሞላለን። አይፒ አድረስ የምንሞላው ማን ነው? የዲቫይሷን ማለት ነው። 168.1.21 አይደለም። ስለዚህ እዚህ ጋር ደግሞ ኮሚኒኬሽን ማሽን ነምበሩን እንጽፋለን ማለት ነው። ያ ማለት እንደምታዩት እዚህ ጋር 101 ነበር፣ 100 ላድርገው እኔ። እዚህ ላይ ደግሞ ይህኛው ፖርት ነምበር ባይ ዲፎልት እዛ የሰጠውን እንጠቀማለን ማለት ነው። ስለዚህ እዚህ ጋር ነው እችን ነገር ነው ማየት ያለብን። ኮሚኒኬሽን ፓስወርድ ጋር ወይም ኮምፒ የምትለው ዲቫይሷ ጋር ስንመጣ እዚህ ላይ ፒሲ ኮኔክሽን የሚለው ላይ እንገባለን ማለት ነው። ፒሲ ኮኔክሽን ከገባን በኋላ ኮምኪ የሚላለ ማለት ነው። ይህ ኮምኪ የሚለው እንደምታዩት ከአንድ እስከ ስድስት ሰጥቸዋለሁ ማለት ነው። ስለዚህ ይህም ኮምኪ የሚለውን እዚህ ላይ ያስገባለሁ። ለምሳሌ ሳናስገባ እንሞክረው፣ ሳናስገባ ስንሞክረው ከዛ ይህን እንመርጥና ኮኔክት እንለዋለን ማለት ነው። እንደምታዩት አሁን እዚህ ጋ የሚለው ምንድን ነው? ኮሚኒኬሽን ፊልድ ነው የሚለው ኮኔክቲንግ ዊዝ ዲቫይስ ፊልድ። ያ ማለት ኮሚኒኬሽን ኪዩን አላስገባንለትም ማለት ነው። አሁን እዚህ ጋር ምንም ስለ ዲቫይሷ ያመጣልን መረጃ የለም ኮኔክት ስላልሆነ ማለት ነው። ስለዚህ እዚህ ጋር እንዳየ ነው የኮም ኪ የሚለው ከአንድ እስከ ስድስት አለ ማለት ነው። ስለዚህ እሱ ይህን ዲቫይሱ እንመርጠውና እዚህ ጋር ኢዲት ከረንት እንለዋለን ማለት ነው። ኢዲት ከረንት ዲቫይስ እንላለን። ኮሚኒኬሽን ኪዩን ከአንድ እስከ ስድስት እናስገባለን ማለት ነው። እዛ ኦኬ እንለዋለን ማለት ነው። እንደምታዩት አሁን እዚህ ጋር መጣ ማለት ነው። ከዛ ምን እንላለን ማለት ነው፣ እዚህ መጣን ኮኔክት እንለዋለን ማለት ነው። ኦኬ እንደምታዩት ኮኔክት ዳለ ማለት ነው። አሁን በአዲስ ሞላልኝ፣ ኢቨን የዲቫይሷን ሴሪያል ነምበር ጨምሮ ሙሉ አመጣልኝ ማለት ነው። እንደምታዩት እዚህ ጋር ኮኔክት ሰክሰስ ኮኔክቲንግ ሰክሰስ ይላል ማለት ነው። ሰክሰስ ኢን ኮኔክቲንግ ያ ማለት በአግባቡ ኮኔክት ሆኖልናል ማለት ነው። ይህ ኦል አባውት ዲቫይሷን እንዴት ኮኔክት እናደርጋለን የሚለውን ሀሳብ ለማሳየት ነው። ስለዚህ ሀሳብ አስተያየት ያልገባችሁ ነገር ካለ መጠየቅ ትችላላችሁ ማለት ነው። ሌላ ደግሞ ይህን ቀጣይ ስሬስ እንሰራለን ማለት ዩዘር እንዴት አድ እንደሚደረግ ዲፓርትመንት እንዴት ክሬት እንደሚደረግ ሙሉ መረጃውን እናያለን ማለት ነው።